የድሮ ሙዚቃዎች ከፍቅር ስሜት ጋር ያላቸው ቁርኝት እንደ አንድ ጥንታዊና ውድ ወይን ነው። ጊዜ ባለፈ ቁጥር ጣዕሙ እየጠለቀ ትርጉሙም እየከበረ የሚሄድ የሚፈውስና የሚያሞቅ። ቆየት ያሉ ሙዚቃዎች እና ፍቅር አንድ ላይ ሲጣመሩ የሚፈጥሩት ድባብ በዘመናዊው ዓለም ጫጫታ ውስጥ በቀላሉ የማይገኝ ነፍስ ረፍት ነው። ውድ ተከታዮች፣ የድሮ ሙዚቃዎች ከፍቅር ጋር ያላቸውን ትስስር በአራት ባህሪያት አስቀምጬላችኋለሁ። ተከታተሉኝ። አንደኛ፣ ትዝታን የሚጭር የፍቅር ድልድይ። ቆየት ያሉ ሙዚቃዎች ፍቅርን የሚገልጹት በችኮላ ሳይሆን በሂደት ነው። በዘመናዊ ሙዚቃ ውስጥ ፍቅር አንዳንድ ጊዜ ፈጣንና ገላጭ ሲሆን፣ በድሮ ሙዚቃዎች ውስጥ ግን ፍቅር የመጠበቅ፣ የመናፈቅ እና የመታገስ ስሜት አለው። አንድ የድሮ ሙዚቃ ሲጀመር የድምፅ አውታሩ ቀስ ብሎ መነሳቱ የፍቅርን የልብ ምት ይኮርጃል። ዜማው አድማጩን ወደ ትንተናው በንጹህ ስሜት ወደ ተሞላ የፍቅር ጊዜያት ይመልሰዋል። ሁለተኛ፣ የቃላት ክብደትና የዜማ ጥልቀት። በእነዚያ ዘመናት የነበሩ የሙዚቃ ግጥሞች ፍቅርን የሚገልጹት በስውርና በምስጢራዊ መንገድ ነበር። አንድ ሰው ለመውደድ እወድሃለሁ ከሚል ቀጥተኛ ቃል ይልቅ የፍቅርን ጥልቀት በዘቤና በምሳሌ አነጋገር ይገልጹ ነበር። ይህ ደግሞ አድማጩ በሙዚቃው ውስጥ የራሱን የፍቅር ታሪክ እንዲያይ፣ የራሱን ስሜት እንዲገነባ ሰፊ ቦታ ይሰጠዋል። ዜማው ደግሞ በራሱ እንደ አንድ ቋንቋ ሆኖ ግጥሙ ያልገለጸውን የተደበቀ የፍቅር ስሜት በየክፍተቱ ይሞላል። ሶስተኛ፣ የትውልዶች ማገናኛ። ቆየት ያሉ ሙዚቃዎች ከትውልድ ትውልድ ሲተላለፉ የፍቅርን ዘላለማዊነት ይመሰክራሉ። አያቶች ሲያዳምጡት የነበረው ዜማ የልጆች ልጆች ሲያዳምጡት ተመሳሳይ ስሜት ውስጥ መግባታቸው የፍቅርን መሰረታዊ ስሜት ጊዜ የማይሽረው መሆኑን ያሳያል። እነዚህ ሙዚቃዎች የፍቅር ታሪኮችን የመጠበቅና የመዘከር አቅም አላቸው። አንድ ቆየት ያለ ሙዚቃ ሲከፈት ያኔ በጉርምስና ወይም በወጣትነት ዘመን የነበረው የፍቅር ማዕበል፣ የልብ ትርታና የናፍቆት ስሜት እንደ አዲስ ይከሰታል። አራተኛ፣ የመፈወስ ኃይል። ፍቅር ሁሌም ደስታ ብቻ አይደለም። አንዳንድ ጊዜ ናፍቆት፣ መለያየትና ቁጭት አለው። የድሮ ሙዚቃዎች ለእንደዚህ አይነት ስሜቶች ምርጥ መጠጊያ ናቸው። በሐዘን ጊዜ የሚሰሙ የፍቅር ሙዚቃዎች ነፍስን የማረጋጋት የፈውስ አቅም አላቸው። የድሮ አቀንቃኞች ድምፅ ውስጥ የሚሰማው የመከራና የፍቅር ድብልቅ ስሜት የሰው ልጅ ልብ የሚጋራውን የጋራ ስሜት ይወክላል። በአጭሩ ቆየት ያሉ ሙዚቃዎች የፍቅር መዝገበ ቃላት ናቸው። የምንወዳቸውን ሰዎች ስናስብ፣ የጠፋብንን የፍቅር ጊዜያት ስንናፍቅ፣ ወይም በቀላሉ የፍቅርን ጣፋጭነት ስንፈልግ እነዚህ ሙዚቃዎች እንደ ታማኝ ጓደኛ ከጎናችን ይቆማሉ። ፍቅርን ከጊዜ በላይ እንዲቆይ የሚያደርጉት፣ ልብን ከልብ የሚያገናኙት እነዚህ ዘመን የማይሽራቸው ሙዚቃዎች ናቸው።